በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምጸ ተዋህዶ ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጮቻችን። ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን ብሮድካስት አገልግሎት ተቋም እየተዘጋጀ የሚቀርብላችሁ ሳምንታዊው የድምጸ ተዋህዶ ሬዲዮ መርሃ ግብራችን ነው። እነሆ የዛሬውን መርሃ ግብር የማህበረ ቅዱሳን መዝሙር ክፍል አባላት በቁጥር 1 ሲዲ ወይም ደግሞ የመዝሙር አልበም ውስጥ ከአሳተሙት አልተወኝም ጌታ ለካስ ይወደኛል በሚለው መዝሙር ጀምረናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝኩኝ የዛሬውን ዝግጅት በመምራት በማስተዋወቅ አብራችሁ የምቆየው እኔ አሸናፊ ቢሻው ነኝ። መልካም ቆይታ እንዲሆንላችሁ እመኛለሁ። Yeah.
የተወደዳችሁና የተከበራችሁ አድማጮቻችን መዝሙሩን ለዘመሩልን የማህበረ ቅዱሳን የመዝሙር ክፍል አባላት እግዚአብሔር አምላካችን ከጣሙ ብዛት አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። አድማጮቻችን ከዚህ በመቀጠል ደግሞ የምንሽጋገረው እንግዲህ ከፊታችን በዓለ ዕርገትና በዓለ ጰራቅሊጦስ ይጠብቁናል። እነሱን በተመለከተ ጋዜጠኛ ስምረት ተዛዙ ከመምህር ሰሜነህ ቸርነት ጋር ያደረገችው ውይይት አለ። ተከታተለን እንመለስ። እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት። ሰላም ጤና ይስጥልን አድማጮቻችን። በድምጸ ተዋህዶ የሬዲዮ መራግብር እየተዘጋጁ ወደ እናንተ ከሚደርሱት አምዶቻችን መካከል እንወያይበት አምዳችን ላይ ተገኝተናል። እንግዲህ ሳምንት በሰጠናችሁ ቀጠሮ መሰረት ስለ በዓላት እየተነጋገርን ነበረ። በዓለ ጰራቅሊጦስና በዓለ ዕርገትን መነሻ አድርገን የተወሰነ በክፍል አንድ የተወሰኑ ጥያቄዎችን ውይይት አድርገን ሳምንት እንገናኝ ተባብለን ተቀጣጥረን ነበር። እንግዲህ ዛሬም በቀጠሯችን መሰረት ቀጣዮቹን ሀሳቦች ልንነጋገር ክፍል ሁለትን ይዘን ወደ እናንተ ቀርበናል። እንግዲህ ሳምንት መግቢያችን ላይ እንዳደመጣችሁት በክፍል አንድ ውይይታችን የበዓላቱን ምንነት፣ መንፈሳዊ ዳራቸው ምን ይመስላል፣ ለምን ይከበራሉ የሚለውን ከመምህር ስሜነህ ቸሬ ጋር ቆይታ አድርገናል። እንግዲህ ዛሬም ከእሳቸው ጋር የሚቀጥለውን ክፍል ይዘን ቀርበናል ማለት ነው። እንድትከታተሉን እንጋብዛለን። መምህር እንኳን ደህና መጡ። እንኳን ደህና ቆያችሁ። እንግዲህ ተመልካቾቻችን ከዚህ ሰዓት ጀምሮ የተወሰኑ ጥያቄዎችን እያነሳን ሀሳቦችን ወደ እናንተ እናደርሳለን። መርሃ ግብሩ ደግሞ እንወያይበት ነው። እናንተም ደግሞ አብራችሁን ቆዩ እንላለን። መልካም ቆይታ ይሆንላችሁ። እንግዲህ መምህር ሳምንት ስለ በዓል ምንነትና የበዓለ ጰራቅሊጦስና በዓለ ዕርገትን አከባበር መንፈሳዊ ዳራ ለማየት ሞክረን ነበረ። እንግዲህ ከዛ ቀጠል አድርገን የተወሰኑ ጥያቄዎችን በዛሬው መርሃ ግብራችን የምናይ ይሆናል። እስቲ እንደው ለመነሻ ያህል እንዲሆነን በሐዲስ ኪዳን የሚከበሩ በዓላት በብሉይ መሰረት የነበራቸው እንደሆኑ ይታወቃል በቤተ ክርስቲያናችንና ከዚህም አንጻር አንድም በትንቢት የተነገሩ በሌላም በኩል ደግሞ በምሳሌነት የተመሰሉ ምን ምንድን ናቸው ከዚህ ከዕርገት እና ከበዓለ ጰራቅሊጦስ ጋር ተያይዙ የሚል ሀሳብ እናንሳ እስኪ። እሺ፣ አመሰግናለሁ። በብሉይ ኪዳን አዎ ህብረ አምሳል ጥላ ሆነው ለሐዲስ ኪዳን አሁን ለምናከብረው አሁን አዲስ ኪዳን ላይ ለተከናወነው ክንውን መሰረታቸው የብሉይ ኪዳን የነበራቸው አሉ። በብሉይ ኪዳን እግዚአብሔር አምላካችን ድንቅ ስራ የሰራባቸውን ዕለታት፣ አመታት እንዲያከብሩ እስራኤላውያን ታዘዋል። በተለይም ደግሞ በኦሪት ዘሌዋውያን ምዕራፍ 23 ላይ እነዚህ በዓላት በዝርዝር ተቀምጠዋል። በሳምንት ውስጥ የሚታሰብ በዓል ነበረ። ቀዳሚት ሰንበት እግዚአብሔር 6 ቀን ሰርቶ ያረፈባት ነበረች። በወር የሚታሰብ ደግሞ ነበረ። መባቻ የቀኑ የወሩ መጀመሪያ ቀን የሚከበር ነበረ። እንደገና በአመት ደግሞ የሚከበሩ በዋናነት የሚታወቁ 7 የሚሆኑ የአይሁድ በዓላት ነበሩ። ከነዚህ ውስጥ ደግሞ 3ቱ እንደ ዋና አበይት የሚባሉ ወንዶች በእግዚአብሔር ፊት ቤተ መቅደሱ ጋር ሄደው የሚገለጡባቸው የነበሩ አሉ። እንደገና በ7 ዓመት ደግሞ አንድ ጊዜ የሚከበር በዓል ነበራቸው። ቀጥሎ ደግሞ በኢዮቤልዩ በ50ኛው ዓመት ወይም ደግሞ የዓመቱ 7ኛ ቀን ማለት ነው። 7 ጊዜ 7 ቆጥረው 49 አልቆ 50ኛው ላይ የሚያከብሯቸው በዓላት ነበሩ። እንግዲህ ከእነዚህ ውስጥ አሁን የበዓለ ጰራቅሊጦስ የትንሣኤ ፋሲካን ምሳሌ ሆኖ ፋሲካ እስራኤላውያን ከግብፅ ምድር የወጡበትን ዕለት የሚያስቡበት ነው። ያንን 7 ጊዜ 7 ሳምንት ቆጥረው በ50ኛው ቀን የእሸት በዓል ተብሎ ይከበራል። ያፈራውን እሸቱን አምጥተው በእግዚአብሔር ቤት በደብተራ ድንኳን አምጥተው
አሽተው ጠብሰው የሚበሉበት እግዚአብሔርን የሚያመሰግኑበት ይህንን የሰጠህን አንተ ነህ ብለው የሚያመሰግኑበት ዕለት ነው። እንደዚሁ ደግሞ ጌታችን የትንሣኤያችን በኩር ሆኖ እሱን የምናስብበት ያን በኩሩን የእህሉን የመጀመሪያ እንዳመጡት ጌታችን በኩር ሆኖ የቤተ ክርስቲያን ልደት የሆነበትን በዓለ ጰራቅሊጦስን እናከብራለን ማለት ነው። መልካም። ስለዚህ በትንቢት የተነገሩ በምሳሌም የተመሰሉ አሉት ማለት ነው። እውነት ነው። በትንቢት ስለ ለማክበራችን ቀድሞ የተነገሩትን ማንሳት ብንችል። አዎ፣ በትንቢት ደግሞ ስለ እርገቱ ቀድሞ ነቢየ እግዚአብሔር ቅዱስ ዳዊት አርገ እግዚአብሔር በይባቤ እግዚአብሔር እንዳረገ ቀድሞ ተናግሯል። እግዚአብሔር ብሎ ነው የጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በአርባኛው ቀን ሲያርግ መጀመሪያ ሲወለድ መላእክት አብስረዋል፣ ደስ ብሏቸዋል፣ ከረኞቹ ጋር ዘምረዋል። ከትንሣኤው ሲነሳም እንደዚሁ ነጭ ለብሰው ታይተው አረጋግተዋቸዋል። በወቅቱ የነበሩት አንስትን እንዳይፈሩ አረጋግተዋል። በእርገቱም ጊዜ እንደዚሁ ተገልጠው ይህ የምታዩት እንደ እያያችሁት የወጣው ተመልሶ ይመጣል ማረጉንና መልሶም ደግሞ ዳግም ምጽአት እንዳለ የተናገሩበት በዓል ቀድሞ የተነገረ በትንቢት የተነገረ ሲፈጸሙ የነበሩ ምሳሌያትም ናቸው ማለት አሁን የምናከብራቸው። ስለዚህ በሐዲስ ብቻ ሳይሆን በብሉይ ኪዳንም መሰረት ነበረው ተነግሯል ለማለት ነው ማለት ነው። እውነት ነው። ጥላ ሆኖ ህብረ አምሳሌ ነበሩ። መልካም። እንደው ከዚህ ከበዓለ እርገት ጋር አያይዘን ብናነሳው ብለን ያሰብነው አንደኛው ሀሳብ ምንድን ነው መምህር? እንደው በጌታችን እርገት ምክንያት ምእመናን ምን አገኙ ብለው ለሚጠይቁን ሰዎች ምንድን ነው ምላሻችን የሚሆኑ? በጌታችን ማረግ እኛ ምን አገኘን ኦርቶዶክሳውያን? እውነት ነው። እርገቱ በዋናነት የሚያያዘው ከትንሣኤው ጋር ነው። እኛ ሞተን በስብሰን አንቀርም። የክርስቲያን ዋና ተስፋው እነሳለ ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን፣ የዘወትር ጸሎታችን ነው። ስለዚህ ከሞትን በኋላ እዚሁ አንቀርም፣ እንነሳለን። ከተነሳን በኋላስ የሚለውን ምላሽ የሚሰጥልን የክርስቶስ ማረጉ ነው። ከተነሳን በኋላ ወደ እግዚአብሔር እንሄዳለን። እግዚአብሔር ለሰው ልጆች ላመኑት ዋጋቸውን ሊሰጣቸው እንደሚመጣ ዳግም እነዚህ መላእክትም ያሉት ይህ ያያችሁት ተመልሶ ይመጣል እንዳሉ ተስፋ እንድናደርግ የስራችንን ዋጋ የምናገኝበት የክርስቶስ ምጽአት ሐሴት የምናደርግባት በተለይም አምነው ክርስቲያኖች ሆነው በጎ ስራ ሰርተው ያለፉ የክርስቶስን ምጽአት የሚጠብቁ የሞቱትም ኋላም ደግሞ እኛ አሁንም ያለን በሕይወት የሚጠብቁት በደስታ የሚጠብቋት በጉጉት የሚጠብቋት ዕለተ ምጽአት መኖሯን ያረጋገጠልን ነው። እርሱ እንደወጣ እሱ እዚህ ቦታ የሌለ እዛ ቦታ አለ ማይባል ሌሎቹ እነ ሄኖክ ቢያርጉ እነ ኤልያስ ቢያርጉ አሳራጊያቸው ያንን ኃይል የሰጣቸው እግዚአብሔር ነው። እሱ ግን በራሱ ኃይል እዚህ ቦታ መንቀሳቀስ የሌለበት ግን ውሱን የሆነ የእኛን ስጋን መዋሃዱን ለማሳየት ከዓይናቸው ተሰወረ። እየረቀቀ እየጠፋ በመጠን እያነሰ ሳይሆን በከፍታ በያዩት እየራቃቸው ወደ ቀደመ ክብሩ ተመለሰ። እዛ ከአባቱም አልተለየም፣ ሲወለድም ወደዚህም ሲመጣ ግን የእኛን ስጋ ገንዘብ ማድረጉን ለማሳየት አረገ ብለን እናከብረዋለን። በደስታ የምናከብረው ከአበይት በዓላት ሁለቱ የጌታችን አሁን መጨረሻ ላይ ያሉት ይሄ በዓለ ጰራቅሊጦስና እርገት ነው። ጰራቅሊጦስ በግሪኩ ነው፣ በዓለ ጴንጤቆስጤ ይባላል። ሀምሳኛ ቀን ማለት ነው ግሪኩ ሀምሳኛ ቀን፣ በእኛ ደግሞ በዓለ ሀምሳ እንለዋል። ከትንሣኤ ጀምሮ ያለው ቀናት ሲቆጠሩ ሀምሳኛ ቀን ስለሆኑ ማለት ነው። መልካም። አሁን መምህር መሀል ላይ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ እርገት እየተናገሩ ባሉበት ሰዓት ላይ እያዩት ቀስ በቀስ ወደ ላይ የወጣ ነው የተሰወራቸው አሉ። በርቀትና በርቀት የሚለው የቃል ልዩነት የጌታችን ማድረግ ላይ ቤተክርስቲያን በምታስተምሮ አስተምሮ ላይ ልዩነት የሚያመጣ ሆኖ ነው? ቃላቱን ተጠንቅቀውበት ስለነበረ ምናልባት እሱን ግልጽ ማድረግ ካስፈለገ ለአድማጮቻችን
አድማጮቻችን እንግዲህ በንወያይበት መርሃ ግብራችን የያዝነው ለዛሬ በክፍሉ ለእናንተ ያጠናቀርንላችሁን መርሃ ግብር እዚህ ጋር እንቋጫለን። ሐሳቡ አላለቀም። ሳምንት ደግሞ በክፍል 3 ወይም በመጨረሻው ክፍል ወደ እናንተ የተለያዩ ሐሳቦችን ይዘን እንቀርባለን። የዛሬውን ግን እዚህ ጋር እንቋጫለን። እንግዲህ በድምጸ ተዋህዶ ሬዲዮ መርሃ ግብር የሚዘጋጁ ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ፣ መልካም ቆይታ። ሳምንት እንገናኛለን። እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት። የተወደዳችሁና የተከበራችሁ አድማጮቻችን፣ እንግዲህ ውይይቱ የተከታተላችሁትን ይመስል ነበረ። ከውይይቱ ብዙ ቁም ነገርና ትምህርቶችን እንዳገኛችሁበት ተስፋ አደርጋለሁኝ። ከዚህ በመቀጠል ደግሞ ወደ መዝሙር ነው የምናልፈው። መዝሙሩን የምትዘምርልን እህታችን አዳነች አስፋው ነች። እንደ አምላካችን ማንም የለም የሚለውን ዝማሬ ተከታትለን እንመለስ።
አድማጮቻችን ከዝማሪው ተመልሰናል። መዝሙሩን ላቀረበችልን ለዘማሪት አዳነች አስፋው እግዚአብሔር አምላካችን ከጣሙ ብዛት የተነሳ ያጥንተን የሚያለመልመውን የመላእክትን ዝማሪ ያሰማልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እየተከታተላችሁ የምትገኙት የድምጸ ተዋህዶ የሬዲዮ መርሃ ግብራችንን ነው። አሁን ደግሞ የመሸጋገረው መቅድመ ታምረ ማርያም ውይይት ነው። ይህን ውይይት የሚመሩልን ቀሲስ ዮሴፍ ይኩኑ አምላክ ሲሆኑ ውይይቱን ደግሞ የሚያደርጉት ከመላእከ ሰላም ጋሽታዬ አብርሃም ጋር ነው። ይህንን ውይይት ማስተዋሻ በመያዝ እንድንከታተለው ጋብዛለሁ። መልካም ቆይታ። የህይወት መሰላል የተነበ የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ባለፉት ተከታታይ ሳምንታት ወደ እናንተ ሲደርስ በነበረውና በእመቤታችን በቅድስት ድንግል ማርያም ተአምር መቅድም ላይ የሚገኙ ሐሳቦችን መነሻ በማድረግ በእነዚህ ሐሳብ መነሻነት የእመቤታችን የቅድስት ድንግል ማርያምን ነገር ወይም ነገረ ማርያምን ለመዳሰስ የሞከርንባቸው ትምህርቶች ወደ እናንተ ሲደርሱ መቆየታቸው ይታወሳል። ዛሬ እንደ እግዚአብሔር ፍቃድ በዚሁ በመቅደመ ተአምረ ማርያም አንቀጽ 33 ላይ በመቅድሟ የሚገኘውን ኃይለ ቃል አንብን። በዛ አንጻር የሚነሱ ሐሳቦችን ነው ማብራሪያ የምናሰጥበት። እንግዲህ እንደ ተለመደው መምህራችን መላከ ሰላም ታዬ አብርሃም ይህንኑ መነሻ በማድረግ ትምህርቱን ይሰጠናል። እግዚአብሔር አምላካችን የምንሰማበትን እዝነ ልቡና ከፍቶልን እንደ ሊዲያ የእግዚአብሔርን ቃል በማስተዋል በመረዳት እንድንከታተል ቅዱስ ፈቃዱ ይሁንልን። ታዲያ በዚህ በአንቀጽ 33 ላይ እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች አክብሯት ለእናንተ ለሃጣን መድኃኒታችሁ ስለሆነች የሚል ቃል ይገኛል። ይህንን ቃል መነሻ አድርገን ስናበቃ እንግዲህ አንዳንድ ሰዎች መድኃኒታችሁ ናትና የሚለውን ኃይለ ቃል መነሻ በማድረግ መድኃኒትነትን ከክርስቶስ አንስቶ ኦርቶዶክሳውያን ለእመቤታችን የመስጠት ነገር አለባቸው፣ እንዴት ነው እመቤታችን መድኃኒት የምትሆነው የሚል ጥያቄ የሚያነሱ አሉ። እንዲህ አይነት ጥያቄ ነው የሚፈጠርባቸው ሰዎች ምላሽ የሚሰጥበት ትምህርት ነው። እንግዲህ ከዚህ አንጻር ይህንን መነሻ በማድረግ መምህራችን መላከ ሰላም መምህር ታዬ አብርሃም ለዚህ ጥያቄ ምላሽ ይሰጠናል። ቃሉን ከማብራራት ጀምሮ ማለት ነው የምንሰማውን አምላካችን በድጋሚ ይግለጥልን። የሚስጥራት ባለቤት ልዩ ሶስት የሚሆን አብ ወልድ መንፈስ ቅዱስ አምላካችን እግዚአብሔር እንግዲህ እንዲገልጽልን ተማህጽኖ ተደርጓል። እውቀት ለሌላቸው እውቀትን የሚሰጥ የተሰወረው ምስጢር የሚገልጽ አምላካችን እግዚአብሔር ነው። መድኃኒታችን ከማንኛውም ክፉ ነገር ማዳን ይችላልና ያድነን። መቤታችንም ጸሎቷ የሚታደገን የሚያድነን ከአዳኙ ልጇ ዘንድ የሚያቀርበን እንድንፈወስ የሚያደርግ ይሆንልን። አሜን። በመቅድመ ተአምሩ ላይ ያለው ንባብ ባጭሩ ብዙ ሀተታ ሳንሄድ የግዕዙ ምንድን ነው የሚለው እስመ ይእቲ ቤዛክሙ ለሃጣን ይላል።
ቤዛክሙ የሚለውም በአማርኛ ስተረጉም ደግሞ ለእናንተ ለሃጣን መድኃኒታችሁ ስለሆነ ይችላል። እምታከብሯት እሷን ለእሷ ክብር የምትሰጡት መድኃኒታችሁ ስለሆነች ነው። በግዙ ቤዛክሙ ቤዛችሁ ቤዛችሁ የሚለውን ነው መድኃኒታችሁ ብሎ የተረጎመው። እዚህ ላይ እንግዲህ መድኃኒት ቤዛ የሚለውን ቃል መተርጎም ያስፈልገናል። አንድ ቃል ሁለት ሶስት ትርጉም ይኖረዋል። ቤዛ ማለት ምን ማለት ነው? አዎ የቤዛ ደግሞ ተለዋጭ መድኃኒት ማለት ነው። እና ይሄ ለማን ነው የሚሰጠው? ለእግዚአብሔር ብቻ ነው የሚሰጥ? ለፍጡራንስ ይሰጣል? የሚል መጀመሪያ መሰረታዊ ጥያቄ መኖር አለበት። እንግዲህ ልብስ በየፈርጁ እንደሚለበስ ቅዱሳት መጻሕፍትም ንባባቸው እንደየአገባባቸው ነው የሚተረጎም። የአገባብ ስልት አለ። በቤተ ክርስቲያናችን አንድምታ ሲባል በግዕዙ ቦ እያለ ነው የሚሄደው። በአማርኛው ግስ ተነቦ በአንድምታው ሲተረጎም ምንድን ነው? አንድ ቃል ትርጉሙ አንድ ብቻ አይደለም፣ ሌላም አለው ለማለት ነው። አንድም አንድም የሚባለው ቦ ቦ ይላል። በግዕዙ ግዕዝ በግዕዝ የሆነው ቦ ቦ እያለ ነው የሚሄደው። ስለ አንድ ንባብ ያነሳና እንትን ይሰጣል። ማን ነው ሪፈረንስ ማጣቀሻ በዘመኑ እንደምንለው ከቅዱሳት መጻሕፍት ከነቢያትም ሆነ ከሐዋርያት ወይም ደግሞ ከቅዱሳን ሊቃውንት የተነገረውን መነሻ አድርጎ ያጣቅሳል ማለት ነው። ያጣቅሳል እንደው ዝም ብሎ ገጸ ንባቡን ብቻ አይተን ቶሎ ወደ ማጠቃለያ ፍርድ መሄድ አይገባንም። ቋንቋ የራሱ የሆነ ጠባይ አለው። ቅዱስ ጳውሎስ በቆሮንቶስ መልእክቱ በሁለተኛይቱ ላይ ኦሪትን ፊደል ይላታል ንባብ ለማለት፣ ወንጌልን ደግሞ መንፈስ ወይም ትርጓሜ ይላል። እስመ ፊደል ይቀጥል ወትርጓሜ የሀዩ የሚላለ የቅዱስ ጳውሎስ አነጋገር ነው። ፊደል ማለት ንባቡ ጥሬው ንባብ ይገላል ይላል። አሁን ይገላል ሲል ንባብ ጦርና ጎራዴ ይዞ ነው የሚገለው ወይስ በዘመኑ የመግደያ መሳሪያ ነው የሚገለው? እንደዛ አይፈተም። ይገላል ስላለ እንደዚህ አይተረጎምም። ንባብ ይቀትል፣ ንባብ ይገላል ሲል በቁሙ ንባብ አይገልም፣ የምናነበው አይገለንም። ነገር ግን ካላወቅነው ግን በክህደት ለመሞት እንችላለን። የነፍስ ሞቷ በኃጢአትና በክህደት ጨርሶ፣ ክህደት ከእግዚአብሔር አንድነትና ጸጋ ይለየናል። ወዲያው ነው የምንሞተው። አዳምና ሔዋን የተከለከሉትን የዕፀ በለስ በበሉ ቀን ነው የሞቱት። በስጋ ግን ኖረው ኖረው ነው የሞቱት። ሁለት ትርጉም አለው ማለት ነው ሞት። አንድ ከእግዚአብሔር መለየት ነው። ሁለተኛ ነፍስ ከስጋ መለየት ነው። እኛ የምናውቀው ግዙፉን ስጋዊ ሞት ነው። ከእግዚአብሔር መለየት ነው ሞተ ነፍስ የሚባለው። በኃጢአት ምክንያት በሞተ ስጋ ላይ ሞተ ነፍስ ተፈርዷል። የሁለተኛው ሞት በጣም ያስፈራል።
ምንድነው ይሄን ያልኩት? ንባብ ይገላል ሲባል አላግባብ አንዱን ቃል ይዞ ትርጉም ልስጥ ካሉት ከላይ አርስቱን ከታች ዳጉም ካላመሳከሩ በነፍስ ሞትን ያመጣል ማለት ወደ ክደት ይወስዳል። መጽሐፍ ታይጣሉ የሰዎች ሐሳብ ነው የሚጣለው። ዝም ብሎ እኮ አራዋቂ ሳሚ ምን ይለቀልቃል ይባላል። አወክሽ አወክሽ ቢሏት የቄስ ሚስት መጽሐፍ አጠበች እንደሚባለው መምህራን አሉ፣ ሊቃውንት አሉ። ራሳችን ዝቅ አድርገን መጠየቅ አለብን። እንደው መጽሐፍ ቅዱስ ስላነበብን ትርጉሙ ይሄ ነው ብለን ወይም አዋልድ መጽሐፍትንም ከአዋልድ ማለት ፊክሽን ማለት አይደለም፣ ከአስራው መጽሐፍ ከብሉይ ከሐዲስ የተወለዱ ማለት ነው። እንግዲህ ልጆች እኮ ወላጆቻቸውን ይመስላሉ በስጋ። ስለዚህ ንባብ ኦሪት ንባብ ናት፣ ወንጌል ትርጓሜ ናት። በሊቃውንት ዘንድ ደግሞ ምስጢር ይገኛል ሁለቱም በማገናዘብ። ለዚህ ነው ሊቃውንት የሚያስፈልጉት፣ መተርጉማን ያስፈልጋሉ። ሁሉ መምህር አይደለም ከመምህራን ዘንድ ቁጭ ብሎ ምስጢር ማደላደል ያስፈልጋል። አለበለዚያ ግን ቅዱስ ጳውሎስ እንደተናገረው ንባብ ይቀትል የሚለው ይደርስብናል። እነ አርዮስም የሞቱት በዚህ ነው። እነ ንስጥሮስ የሞቱት በዚህ ነው። አርዮስ ትቤ ጥበብ ፈጠረን የሚለውን ይዞ በደረቁ ኢየሱስ ክርስቶስን ሎቱ ስብሐት በመለኮቱ ፍጡር እስከ ማለት ደርሷል። ሀደረ የሚለውን ይዞ ወሀደረ ላሌን የሚለውን ይዞ እነ ጳውሎስ አምሳጢ እነ ንስጥሮስ ህድረት ብሎ ተሳስተዋል። ቃል ስጋ ከሆነ የሚለውንም ይዘው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያንን ይዘው ተለወጠ በማለት የተጎዱ አሉ። መለኮት አይለወጥም፣ ውላጤ የለም። ኮነ ተዋህዶ ነው የሚያሳየው። ኮነና ሀደረ ምስጢረ ተዋህዶ ነው የሚገልጹት። ሰው ሆኖ የማያውቅ አምላክ መለኮት አካላዊ ቃል ወልድ ከድንግል ማርያም ንጹህ ስጋና ንጽህ ነፍስን ነስቶ ሰው ሆነ። ተለውጦ አይደለም፣ በተዋህዶ ነው። ህድረትም አይደለም። ቃል በሰው አላደረም፣ ከድንግል ስጋና ነፍስን ተዋህዶ ሰው ሆነ እንጂ። ሰው ከሆነ ደግሞ ስላልተለወጠ ነው አምላክ የሚባለው። ሰውነቱም አልተለወጠ ሰውም ይባላል። ግን ሁለት አካል ሁለት ባሪያ አይባልም። ክርስቶስ አንድ ነው። መኑ ናፈቆ ለክርስቶስ ይላል ቅዱስ ጳውሎስ። ክርስቶስን ማን ከፈለው? አይከፈልም። ይሄ ወደ ምስጢር ሄርኩ። ምክንያቱም እዚህም ላይ ብዙ ሰዎች የተሳሳቱት ጥያቄ የሚያነሱት ጥያቄ ማንሳት በጣም ጥሩ ነው። ጥያቄ አይጠላም። ግን መልስ ከተሰጠው በኋላ እንደነ አርዮስ እንደነ ንስጥሮስ ወይም እንደ ፈሪሳውያን እንደ ሰዱቃውያን አሌ ብሎ አሻፈሬ ማለት ነው ቅጣትን የሚያስከትለው። መናፍቅም የሚያሰኙ ይሄ ነው እንጂ ሰው ስለጠየቀ ለመረዳት እንዴ፣ ካልጠየቁ አያውቁ፣ ካላወቁ አይጸድቁ ነው። የሁላችንስ የተማርነው ጠይቀን አይደለ እንዴ? መምህራን እኮ አሉን፣ ነፍሳቸውን ይማር ብዙዎቹ አሉ። አሁንም ይክበር ይመስገን። ትምህርት ደግሞ አያበቃም፣ ሁልጊዜ መማር ነው። በዚህ በዓለሙ ስልጣኔ እንኳን በጣም ለመምጠቅ አይምሮን ለማስፋት በሳይንሱም በፍልስፍናው በማንኛውም ሁልጊዜ መማር ያስፈልጋል። መማር መማር አሁንም መማር። በነፍስም እንደዚሁ ነው። ሁልጊዜ መጽሐፍትን ማንበብ፣ መምህራንን መጠየቅ፣ እግዚአብሔር በጸሎት ደጅ መጥናት ያስፈልገናል እንጂ አዋቂዎች ነን ካል
እውቀት ያስታብያል ይላል ቅዱስ ጳውሎስ። ፍቅር ግን ያንጻል። ፍቅር ትህትና አላት። ከአባቶቻችን፣ ከሊቃውንቱ፣ ከመምህራን ዝቅ ብለን መማር እንችላለን። ያልገባን ካለን እንጠይቃለን። ደግሞ የሚጠየቅ መምህርም ለምን ተጠየቅ ማለት የለበትም። ዳኛ ሆኖ ለምን ክስ እየተካሰሳችሁ ትመጣላችሁ ወደ እኔ አጠገቤ መድረስ የለባችሁ ማለት አይችልም። ወንበሩ ላይ ከተቀመጠ ፍት ማየት አለበት። ቤተክርስቲያን መምህራንም እንደዚሁ ነው። ካህንም ከሆነ ለምንድን ነው ዛሬም ነገም እየመጣችሁ ኃጢአታችሁ እየተነገራችሁ የምታሰለችሁ ማለት የለበትም። ሳሙና ሆኖ አትጣጠቡብኝ አለ እንዴ? ቄስ ሆኖ አልናዘዝም? አይቻልማ፣ አይቻልም። እንደ ዳኛ ሆኖ ብሩ አልቅም ብይኗን አላውቅም ማለት የለበትም። ደሞዙን እየበላ እንዴት ነው ፍትም አይሰጥም? እንደዚሁም አንድን ቃል በነፍሳችን እንዳንጎዳ በትትና ረጋ ብለን ማጥናት አለብን። ይሄ በዚህ በቴዎሎጂው ኤቲሞሎጂ የሚል አንድ ስነ ቃል አለ። የውጭ ቋንቋ ስለሆነ ይቅርታ። ምንድን ነው? አንድ ቃል ጥንት አመጣጡ እንዴት ነው? ጽንሰ ሀሳቡ ኮንሴፕት የሚሉት የቃሉ ትርጓሜ ምንድን ነው ተብሎ ይፈተሻል፣ ይመረመራል። ስለዚህ በታምረ ማርያም ላይ በመግድሙ እስመይቲ ቤዛ ክሙ ለአጣን ለእናንተ ለአጣን መድኃኒታችሁ ስለሆነች ተብሎ በመጻፉ ሰዎች ሊሰናከሉ አይገባቸውም። እንዳይሰናከሉ ምን ይሆን? አይምሯቸውን አይዝጓ። ክርስቶስ እኮ ውጭ ቆሟል። በዮሐንስ ምዕራፍ 3 ስዕሉን አላያችሁም? ያንኳኳል። የገዛ ቤተ መቅደሱን እኮ ነው የሚያንኳኳል። ክፈቱልኝ ይላል። ግዴል እራትም አላስቸግራችሁም፣ እኔ እራት ይዤ መጥቻለሁ ለእናንተ የሚተርፍ ነው። ያጸጋው ነው። ክፈቱ የሚለው እኮ አይምሯችንን ነው፣ ልባችንን ነው። ለሰይጣን ሲሆን መክፈት፣ ለክርስቶስ ሲሆን መዝጋት ይገባል። ራሱ በሰራው ቤተ መቅደስ ይህም ቤተ መቅደሱን እኮ በደሙ የገዛና የዋጀ እኮ እሱ ነው። ስለዚህ ሚስጥር እንዲገባን አይምሯችን እንዲከፍትልን መጸለይ ያለብን። ትሑታን ሐዋርያትን እኮ አልገባ ቢላቸው አይምሯቸውን ከፈተላቸው ይላል መጽሐፍት፣ እንዲያስተውሉ ተደረገ። እባክህ አምላካችን፣ እኛ ከእውቀት ድሆች ነን፣ በመምህራን ላይ አድረግ። ጸጋ በተሰጣቸው ያልገባንን ግለጽልን። እኛ ሕፃናት አእምሮ ነን፣ አስተምረን ብለን ልንለምነው ይገባናል። እንኳን እሱን በምልጇ ድንግል ማርያምም ትጠየቃለች። እንዴ እና አባ ጊዮርጊስ ዘጋስጫ እኮ ያን ሁሉ ሚስጥር እኮ ሊያገኙ የቻሉት በድንግል ማርያም ስዕል እየወደቁ እየተነሱ አማጅን እኮ እያሉ ነው። ኡሪኤል ይዛ መታ አጠጣው ሚስጥር ጽዋ አለ እኮ እንድንጠጣ ታደርጋለች። ርኅርኅተ ልብ ብለን ነው የምንጠራት። በገሊላ ናዝሬት ያለ ውሻ እንኳን ጠምቶት ውሃ የሚሰጠው ባጣ ጊዜ ድንግል ናት በወርቅ ጨሞ ያጠጣችው። ሳሊ ለነ ቅድስት እኮ ስንላት በአንድ በኩል እኮ ሰአሊ ሲተረጎም
አይኑ አሉ ያሉ እንደሆነ አይምሮ ለቦን ጥበቡን ሳይበን አሳድርብኝ ሲል ነው ይላል። በምጇ እኮ አይምሮ ለቦ ጥበብ ይሰጣል። እስቲ ከነቢያት እንመልከታ። መጽሐፈ ትንቢተ ዳንኤል እንመልከት። ይጾም ይጸልይ ነበረ። ሚስጥር እንዲገልጽለት ቅዱስ ገብርኤል እኮ ተላከ። የክርስቶስን አመጣጥ እኮ ነግሮታል። መመልከት ነው። ትንቢተ ዳንኤል ምዕራፍ 10 ላይ አሁን የመጣሁት ላስተምርህ ነው፣ ላጸናህ ነው፣ ልመክርህ ነው ነው ያለው። የሚያጸናን የሚመክረን ምስጢር የሚተረጉምልን ያስፈልገናል። ወደ ራቅ ያልኩ መሰለኝ፣ መራቅ አይደለም። መጀመሪያ ቃሉን በደንብ አድርገን ማወቅ አለብን። እንደው በስሜታዊነትና በጥላቻ ጠባቦች መሆን የለብንም። አይምሯችን ስፉ መሆን አለበት። ለምንድን ነው የምንቃወመው የቤተክርስቲያን ትምህርት? በቤተክርስቲያን እኮ ያደረው ክርስቶስ። ቤተክርስቲያን ቤዛ ስትል መድኃኒት ስትል ስለ ክርስቶስ ሲሆን ለይታ ታውቃለች የባህሪ ብላ፣ ስለ ድንግል ማርያም ሲሆን ምልጃ ነው፣ ጸጋ ነው። ይህ ቃሉን ደግሞ እስቲ እንመልከተው። ለምሳሌ መድኃኒት፣ ቤዛ የሚለውን እስቲ በቀላሉ አማርኛ እንኳን እንመልከተው። ቤዛ ማለት ካሳ፣ ለውጥ፣ ምትክ፣ ዋና አላፊ፣ ዋስ፣ መድን፣ ተያዥ እንደማለት ነው። ይሄ ለፈጣሪ ብቻ ሳይሆን ለፍጡርም ይሰጣል። ዋስም ያስፈልገናል፣ ፍርድ ቤት ስንቀር። ተያዥ ያስፈልገናል፣ ተያዥ ያስፈልጋል ሲቀጠር እንኳን። ካሳም አለ፣ ካሳ ይከፈላል። ለሌላው ተላልፎ ደግሞ ታስሮ እንደው ቅዱስ ለውጥ መሆንም አለ። ፍቅርን መግለጽ ነው ይሄ። ቤዛ የተባለ ሁሉ ክርስቶስ ነው ማለት አይደለም። እርግጥ ነው ክርስቶስ የእኛ ካሳ ነው። ራሱን የካሰ እኛ ምንክሰው ነገር የለንም። ስለ እኛ ፈንታ ነው ለውጦ ነው በእኛ ፈንታ የሞተው። የእኛ ሞት ለራሱ የእሱን ሕይወት ለእኛ ሰጥቷል። ቤዛችን ነው። ስለ እኛ ራሱን አሳልፎ ሰጥቷል። በአዳምና በሔዋም ምትክ እኮ መከራ የተቀበለ ነው። ስለ ሕይወታችን ዋና ነው፣ ዋስም ነው። አድናቸዋለሁ ብሎ የመጣ ነው። መድን ነው፣ መድኃኒት ነው። ስለ እኛ እኮ ነው የተያዘው። ተያዥ እኛ እኮ አይደለም የተሰቀል ነው፣ እሱ ነው የተሰቀለልን። ቤተክርስቲያኔን ጠንቅቃ ታውቃለች። ተርጉማ ታስተምራለች። እንዲህ በልደቱ ሰሞን ቤዛ ሁሉ እያለች አይደለም የምታመስገን? የሁሉ ቤዛ፣ የሁሉ አዳኝ፣ ቤዛ ከሌ ቤዛ ገሊት ሳይሆን የሁሉ መድኃኒት፣ የግል የምናምን የለም፣ የሁሉ ቤዛ ሁሉ መድኃኒት ተወልዶላቸዋል ነው የተባለው። ለአንተ ለአንቺ ብቻ አይደለም። እሱማ መድኃኒት ካልተባለ ማን ነው መድኃኒት ቢባል?
ለሰው ራስን አሳልፎ መስጠት ነው ቤዛ መሞት ነው ታዳጊ አዳይ መሆን ነው ክርስቶስ ይህን ፈጽሟል ቤተክርስቲያኔን አትክድም አትጠራጠር ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን አትጠራጠር ከህፃንነታችን ጀምሮ እናውቃታለን የእሱን የምትጠራጠር ቢሆን እኛስ እንዴት እንከተላታለን እንዴ በመስቀል ላይ ተሰውቶ አድኖናል እኮ ስንል ነው በእምነት እኮ ነው መስቀሉን የምንሳለመው እንጨት አይደለም የምንሳለመው ደግሞ እንድናለን አይናችን ቢታወርም ይበራል በእምነታችን አንድ በታች የማይናገር ቢሆን ይናገራል እግዚአብሔር እስካሁን ድረስ ይሰራል ሁሉ ስጦታ ጸጋ በተሰጣቸው ሲሰራ ኖሯል ያን ምስክሮች መስቀሉንም መጥላት የድነት ምልክት ነው ሲምቦል እኮ ነው ማማተ መስቀሉ የሚተረጎምበት ነው ቤዛነቱ የሚገለጽበት ነው እናቱስ አመጣለሁ በአማርኛ በቤዣ ሲል አዳነ ታደገ ገንዘቡን ራሱን ሰጥቶ ከጭንቅ አወጣ ማለት ይሆናል ለፍጥሩም ይሆናል ለፈጣሪም ይሆናል እንደያገባው መድኃኒት ደግሞ የሚለው ያው ቤዛ ማለት ነው በሌላ በሽታን ለመከላከል ለታመመ ሰው መፈወሻ እንዲሆን የሚሰጥ መድኃኒት ይባላል ሐኪሙ ባለ መድኃኒት ነው መድን አዳኝ ፈዋሽ ማለት ነው እንደያገባው ይተረጎማል ማለት ነው ለምሳሌ ቅዱስ ጳውሎስ በቆላሲስ መልእክቱ ምዕራፍ 4 ቁጥር 14 ላይ የተወደደው ባለመድኃኒቱ ሉቃስ ቃል ሰላምታ ያቀርብላችኋል ብሏል። አጠገቡ ያሉ ሰላምታ ያቀርባሉ ሰላም ለእናንተው ይላሉ ክርስቲያኖች ሰላም ለኩልክሙ ሰላም አላችሁ ወይ መባባል የተለመደ ነው እንኳን ለብርሃነ ልደቱ አደረሳችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ ሰላም ለሁላችሁ ሰላም ለሁላችሁ ይሄ ክርስቲያን ያነጋገር ሌሎችም እንኳን ይጠቀሙበት ግልዩነት አለ ምንድ ባለመድኃኒቱ ሲል ነው እንግዲህ እዚህ ላይ በደንብ አድገን ማየት አለብን ባለመድኃኒቱ ሲል ባለ ክርስቶስ ማለቱ ነው አይደለም ሐኪሙ ለማለት መድኃኒት እየሰጠ ከቁስለ ስጋ የሚፈውስ አቃቤ ስራይ ዘስጋ ማለት ሐኪም ማለት ሐኪም ባለ መድኃኒት ነው መድኃኒቱ ክርስቶስ ነው መድኃኒት ስለተባለ ወይስ ለምን መድኃኒት ይባላል ተብለን ልንቃወም ነው ታዲያ በታምረ ማርያም ላይ ድንግል ማርያም መድኃኒታችሁ ነው ሲባል ሰው ከቀመመው መድኃኒት አንሳ ነው ይሄን ሐል ተቃውሞ የሚነሳው ነው እንዴ
አድማጮቻችን መቅደመ ተአምረ ማርያምን የተመለከተውን ውይይት ተከታትለን ተመልሰናል። ውይይቱን ላቀረቡልን ለቀሲስ ዮሴፍ ይኩኖ አምላክ እንዲሁም ለመምራችን መላከ ሰላም ታያ አብርሃም እግዚአብሔር አምላካችን ቃለ ሕይወትን ያሰማልን እያልን ይህ ውይይት በዚሁ አላበቃም። ሳምንትም የሚቀጥል ይሆናል ማለት ነው። ሳምንትም በተለመደው ሰዓት እንግዲህ ማስተዋወሻችሁን በመያዝ እንድትከታተሉት እንጋብዛለን። የተወደዳችሁና የተከበራችሁ አድማጮቻችን ለዛሬ በድምጸ ተዋህዶ የሬዲዮ መርሃ ግብራችን ያቀረብንላችሁ ዝግጅቶች የተከታተላችኋቸውን ይመስሉ ነበር። ከነዚህ ዝግጅቶችም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። በቀጣይ ሳምንት ሌሎች ዝግጅቶችን ይዘን ወደ እናንተ የምናደርስ ይሆናል። ስለተከታተላችሁን ከልብ አመሰግናለሁ። ሰላም እግዚአብሔር አይለየን። Selam eleki selam eleki.